የአስቸኳይ ጊዜ አዋጁ ከታወጀ ጊዜ ጀምሮ የተከሰተውን እስር ሁኔታ በጣም በቅርበት ስንከታተል ቆይተናል። በሺዎች የሚቆጠሩ ሰዎች ታስረዋል። ከታሰሩት ሰዎች ውስጥ አብዛኛዎቹ የትግራይ ተወላጆች ናቸው። እርግጥ ሌሎችም ሰዎች የታሰሩ አሉ፣ ግን አብዛኛዎቹ ታሳሪዎች የትግራይ ተወላጆች መሆናቸውን ለመካድ አይቻልም። የእስር ሁኔታው አሳሳቢ ነው። በጣም በርካታ ሰዎች በጣም አነስተኛ በሆነና የተጨናነቀ ቦታ እና በቂ አገልግሎት በሌለበት ቦታ ታስረው ይገኛሉ። ከታሰሩት ሰዎች ውስጥ እድሜያቸው የገፋ እና ሕክምና ክትትል የሚያስፈልጋቸው ሰዎች እንዳሉም ተመልክተናል። ስለዚህ ጉዳይ የምናነጋግራቸው የመንግስት ኃላፊዎች እና ሕግ አስከባሪ አካሎች እስሩ የብሔር ማንነትን መሰረት ያደረገ አይደለም በማለት ያስረዱናል። ከአስቸኳይ ጊዜ አዋጅ ሁኔታው አንጻር ያስፈለገበትን ምክንያት ያስረዱናል። በአስቸኳይ ጊዜ አዋጁ መሰረት ምክንያታዊ ጥርጣሬ ሲኖር ሰዎች ሊታሰሩ እንደሚችሉ በአዋጁ የተመለከተ ቢሆንም አንዳንዱ እስር ግን በምክንያታዊ ጥርጣሬ ላይ የተመሰረተ መሆኑን ግን ያጠራጥረናል። ስለሆነም የበለጠ ትኩረት ይሻል፣ የበለጠ ምርመራ ይሻል። በተለይ ሕክምና የሚያስፈልጋቸው ሰዎችና እድሜያቸው የገፉ ሰዎችም ሁኔታ አሳሳቢ ስለሆነ የበለጠ ትኩረት ይሻል ብለን እናምናለን። እርግጥ አሁን አገሪቱ ያለችበትን የብሔራዊ ጸጥታ ደህንነት ስጋት ብንረዳም፣ በሌላ በኩል ግን ደግሞ የዜጎች አያያዝ እና የሰብአዊ መብት አጠባበቅ ሁኔታም የዛኑ ያህል ደግሞ ያሳስበናል። ስለዚህ የህግ አስከባሪ አካሎቹ እየወሰዱ ያሉትን እርምጃ በአስቸኳይ ጊዜ አዋጁ መሰረት ህጋዊ መሰረት ያለው መሆኑን ብንረዳም፣ ግን አስቸኳይ ጊዜ አዋጁ ደግሞ ለአቢዩዝ እንዳይጋለጥ፣ ተገቢ ላልሆነ አሰራር እንዳይጋለጥ ጥንቃቄ በጣም ያስፈልጋል። አላግባብ የታሰሩ ሰዎች ሊኖሩ መቻላቸው ሊካድ አይገባም። ስለዚህ ጉዳዩ በጣም ትኩረት ይሻል፣ እልባትም ይሻል እና በዚህ መንፈስ መከታተላችንና መወያየታችንን ቀጥለናል እና ሁኔታው እየተሻሻለ ይመጣል ብዬ ተስፋ አደርጋለሁ።